አንን ከሳብቻለ በያደረኩበት ግብጽ ሀገር ላይ የተፈራረምኩበት ያንድ አመት ፊርማ ብርኩ አክፍዬ ነው ሜዳ ላይ በነሳው ፍላጎት ብቻ ነው መሳካት ያለበት። ወጀን ከዝዋራ ያንን መራራ ጊዜ አትጥዳጅ መኖራት ፈልግ። በፍጹም ሁሉ የከፋ የተወና በቃት ጥግ ድረስ የታየበት ሂዶዲ ማብሪ አዲስ ፊልም ባላንጣ በቅርቀን ይጠብቁ። በሄላንሳቲው ብቻ አዳዲስ ክሊፖችና አዳዲስ ፊልሞች እንዲደርሳችሁ ሰብስክራይብ መጥሏን ምልክት በመጫን የደውሉን ምልክት በመንካት ቤተሰብ ይሁኑ። ሄላንሳቲው